سلام تینا استلن يتكبراچو ي ايثيوتيوب تكتاتايوچ اهون امگنيو زاري يا امارا كلل پريزيدنتنا ابرو يمتوت لوك بوان بودنوچ ادرغوت سبسبا مچرشا لاي بتفتر عنداند گرگر مكنات كتاسبلت ساعات قدم بلو اندي قارت تدرگوال يام يتدرگبت مكنات በስብሰባ ላይ ተገኝቶ የነበረ የምትመለከቱት ወጣት መድን አለሙ ጥያቄዎችን በማንሳቱና በቦታው ላይ ግርግሮች ስለተነሱ ያ ደግሞ ለጸጥታ ሁኔታ አስጊ ስለነበር ስብሰባው ባጭር ሊቋጭ ተገደዋል። እኛም ወንድም አለሙ ታስሮ ሲወጣ ካየኑ በኋላ ተከታትለን ለምን ዛደም ጹን በያሰማ እንደነበርና ለምን ያይዛ አይነት ሁኔታ ሊፈጠር እንደቻለ እንዲያስረዳንና ምን አይነት ጥያቄዎችስ እንደነበሩት በዚሁ አጋጣሚ እድሉን እንሰጠው ወደናል። ስለዚህ አሁን በቀጥታ ወደ ውይይቱን ገባለን። በመጀመሪያ ደረጃ ወንድም መድን ፈቃደኛ ሆነ ይሄንን ውይይት ለማድረግ ለኢትዮቲዩብ እድሉን ስለሰጠ ከልብ አመሰግናለሁ። እና የኔ ጥያቄ የተፈጠረው ነገር ምናልባትም ይሄ ላልተከታተሉ ሰዎች በደንብ ይረዱት ዘንድ የመጨረሻ አራት ጥያቄዎችን ወስዳለን ከተባለ በኋላና አራት ሰዎችን አቶ ገዱ አንዳርጋቸው ጠቁመው ካሰለፉ በኋላ እኔ ጥያቄ አለኝ በማለት ነበር ወደ ለፊት የመጣው እኔ ለፊት መድረክ አካባቢ ስለነበርኩ አይ ነበር እና በጊዜው ያ የዛይነት አንተ በኩል የተነሳው ጥያቄን ስሙኝና እዛ አካባቢ የነበረው አስተባባሪዎች ጋር በነበረው ግርግር ምክንያት ጎትተው ይዘው ወጣው በኋላም በካቴና አስረው እንደነበር አይቻለሁ። ስለዚህ በዛ ምክንያትም እንዳልኩ አንተ ውጭ ወጣህላ ላይህም ግን አቶ ገዱ አንድ ጥያቄ ብቻ መልሰው በሴኩሪቲዎች ተይዘው በጀርባ በር ነው የወጡት። በመጀመሪያ ደረጃ እዛ ለፈጠርከው ግርግር ይቅርታ ጠይቃለሁ ወይ? እሺ ለካልሆነ አልጠይቅም የምትል ከሆነ ደግሞ ለምን እንደሆነ አስረዳኝ። የማልጠይቅባቸው ብዙ ምክንያቶች አሉ። አንደኛ እኔ ሲጀመር እዛ ቦታ ላይ መጣሁት ጥያቄ ልጠይቅ ነበር። ከተባለ ራሱ የአማራ ክልል ተወላጆች ወይም ደግሞ በአማራ አዲስ አበባ የአማራናት ቢጌ ነው ማምነው እዛ ምድር ላይ ተወለድኩ ልጅ ነኝ እና አማራ ነኝ ብዬ ማምን ሰው ነኝ በቤተሰቦቼም አማራ ነን እና በአማራ ላይ የተደረገው ሸፍጥ የተሰራው ስራ በአማራ ላይ የተደረገው ግድያ ጭፍጨፋ እኔ ዛሬ ካረኩት 0.001 ነው አይሆንም። መጀመሪያ እንደ ድርጅት ባህዴን ነው የምለው አዴፓ ልለው ላዲፓነትም ደረጃ ላይ አልደረሰም ባህዴን ነው ማለት። ባህዴን መጀመሪያ ያማራን ህዝብ ጀነራል ይቅርታ መጠየቅ አለበት ሲቀጥል ሁለተኛ ያንዳንዱ 2.4 ሚሊዮን ያማራ ህዝብ ሲጠፋ የዛሬ 10 አመት በነበረው የህዝብ ቁጥራ 2.4 ሚሊዮን አማራ የት እንደገባ ይታወቅም። ያ እነዛ ያማራ ህዝቦች ይጣፍተው እኔ ዛሬ እቺኛን ነገር ስለረበሽኩ ይቅርታ የምልበት ምንም አይነት ምክንያት የለኝም። ይቅርታም አልልም። ከዚህ በኋላ የሚደረገው ያንዳንዱ ነገር ደብረጽ ይሆን ለትግራይ ህዝብ የሚሰጠውን ያህል ትግራይነት ስሜት እነዚህም ለአማራነት ያላቸውን ስሜት ካልሰጡን ሁሉ ይህንን ነገር እንቀጥላለን። የመጡ ያማራን ህዝብ የሚፎግሩበት ያማራን ህዝብ ጥያቄውን በስርዓት የማይመልሱበት የአማራን ጥያቄ ወደዋላ አሽሽተው በአንድነት ፖለቲካ አንይ አንድነት ፖለቲካ አልወድም በአንድነት ፖለቲካ ውስጥ የሚራመድ አረማመድ ከዚህ በኋላ ለአማራ አይዋጣውም ሊያፈናጥሩም አይችልም። እሺ መድን ጥያቄን እንደገና ይቅርታውን አላደርግም ብለሃል ወይ ማልጠይቅም ብለሃል ግን እዛ አዳራሽ ሙሉ ውስጥ የነበረው ከ800 እስከ 1000 የሚሆን ሰው ያንዳንዱ ሰው በውስጡ የራሱ ጥያቄ አለው። እድሉን አግኝተ የጠየቁ ሰዎች አሉ። እድሉን ስላላገኙ ጥያቄያቸውን ይዘው ወደ ቤት ሄዱ ሰዎች አሉ። በጨዋነት
አንተ ከሌሎቹ በተለየ መሰማት አለብኝ እንድትል ያደረገ ስራ በዛ ጋ እድሉ ካላገኘ አላገኘህም ነው ያንተን ሆን ተብሎ ታርጌት ተደርጎ ጥያቄን አንሰማም ተብሎ አይደለም ስለዚህ አንተ ከሌላው በምን ትለያለ ምን ስለሆነ ነው ላንተ የተለየ እንዲይታን ይደረግልና ጥያቄ እንዲሰማም ትፈልገው ባንተ ምክንያትስ ሌሎች ተመርጠው ሊጠያቁ እድሉ ተሰጣቸው የነበሩ ሌሎች ሶስት ሰዎች ጥያቄውን ሳይጠይቁ ቀሩ ምክንያቱም አንተ በፈጠርከው ግርግር ምክንያት ስብሰባው አጭር መቋጨት ነበረበት ስለዚህ አንተ እዛ ላይ ምንድነው ሰልፊሽ ሆንክ አይመስልህም ራስ ወዳድ ሆንክ አይመስልህም እኔን ስሙኝ ስትል ሌሎችን መብት አልተጋፋህም ምን አለ መሰለ ራስ ወዳድ ሆኑት ራሳቸው የባህዲን አመራሮች ናቸው ራስ ወዳድ ሆኑት ራስ ወዳድ ማለት የሚጀምረው ያጠፋውን ጥፋት የበደልከውን በደል አምነ ለህዝብ ተጋጂ ስትሆን እኔም ማምነው እንጂ ኖ አሁን አንድ በጄኖሳይድ እኔ ጄኖሳይዱ ላይ ነው ማተኩረው በጄኖሳይዱ የጁሽን ህዝብ እንደ ጄኖሳይድ ልሰጥ እችላለሁ የጁሽን ህዝብ እንደ ጄኖሳይድ ምሳሌ ልሰጥ እችላለሁ የፈጸሙት ናዚዎች ጁሾች እስካሁን ያደኑ ለፍርድ ያቀርባቸው ነው እስካሁን ያማራ ህዝብ እስካሁን እነዚህ ጄኖሳይድ ያረጉት ኖርማሊ ፋየር ጄኖሳይድ ሳይሆን ያረጉት ሳይለንት ጄኖሳይድ ያረጉት ሴቶች እንዳይዋለዱ ልጆች እንዲቀረጭጩ ያረጉት እነዛን ሰዎች ወደ ህግ ወደ ፍትህ ሳይመጡ አማራ ከዚህ በኋላ ይፈናጠራል የሚባልበት ምንም አይነት ምንም አማራ አማራነት ቢገኝ ነው እኔ ማምነው በአማራነት ላይ ነው መነጋገር ያለብን የአንድነት ፖለቲካ እዚህ ጋር አማራ ይበቃዋል አማራ አማራ ሲሆን ነው ሌላውን አቅፎ መኖር የሚችለው እነ ደብረ ጽዮን ትግራይን እንዳደረጁት የኛ ነው እንዳሉት ሌሎቹም በየክልላቸው በየጉርጊያቸው እንደተደረጁት እነዚህ ለምንድነው ዳርዳር የሚሉበት ትልቁ ምክንያት እኔ ጥያቄ ምንድነው የኔ የተለየ ጥያቄ ነው አለ ብዬ ሳይሆን ያሰብኩት 3 ሰዓት ያህል ነን ሴንስ የሆነ አብይ ነገረንን ነገር አብይን ለማሞገስ አብይን በጣም አግዝፎ ለማሳየት አንደኛ በአብይ የተላኩ ቁጥረኞች ናቸው ብዬ ነው የማስበው በአብይ የተላኩ ቁጥረኞች ናቸው ቴክኒካሊ አብይን የላካቸው ምክንያቱም አበን የሚባል ትልቅ አማራ ድርጅት አለ እነዛ ድርጅቶች ወደ አሜሪካ መጥተው ትልቅ ቦታ እንዳያገኙ መጀመሪያ በአዴፓ በኩል አማራውን ወደ አንድነት ውስጥ ከተውና ስለ አማራነት እንዳያስብ ማድረግ ነው ትልቁ የነዛ ሰዎች ጌም እኔ እዛ ጋር ትልቅ ጥያቄ አለኝ ብዬ ስጮ የነበረው የአማራ ህዝብ ከዚህ በኋላ ለወልቃይትና ለራያ ፖለቲካ ጥያቄ ሳይሆን ጦርነት ነው የሚያዋጣው ብዬ ማምን ሰው ነኝ ሶ ዲያፍቱ መታጠቅ ራሳቸው ማስታጠቅ ራሳቸው ማዘጋጀት አለባቸው ብዬ ነው ይሄን ጥያቄ የጠየቀ የለም እሺ ይሄን ጥያቄ የጠየቀ የለም ብለሃል ግን ካንተ በፊት ተመርጠው ለመጠየቅ እድል ተሰልፎ የነበሩ ሰዎች ነበሩ ግን አንተ በመረበሽ እነዛ ሰዎች የመጠየቅ እድል እነዛ ሰዎች ምን ሊጠይቁ ይችሉ እንደነበር አታውቅም አንተ በመበጥበጥ ሌላ ቃላት ላገኝለት አልቻልኩም ዲስራፕት አድርገሃል ሚቲንጉንና እዛ ውስጥ የነበሩ ሰዎች ምን ሊጠይቁ ይችሉ እንደነበረ አታውቅም አታውቅም በእያንዳንዱ ሰው በውስጡ ለምትልሰና ነብይ ካለውን አንተ ፎርቹን ቴለር ካለውን ልታቃችሉ ኖ ስለዚህ ነው ጥያቄውንም እንድትመልስልኝ አንድ ለመልስልኝ የምፈልገው ነገር እነዚህ ሰዎች በአማራነት አሁን ለምሳሌ እዛ ጋር ከተገኙ አንዱን ሰው ልንገርማ ታማኝ በየነ የአማራ መደራጀት አይፈልጉም ኢትዮጵያ ፈርስት የሚል ሰው ነው አይደል? ለኔ ችግር የለውም። ነገር ግን አሁን ኖ በአንድነት ፖለቲካ ላይ የሚሄድ ሰው አማራን ሃይጃክ ነው የሚያደርገው። አንድነት ፖለቲካ ስታራምድ የምትሆነው ያንዱን እንትን ብሶት ቲፒክሊ መመለስ አይችልም። ለዚህም ነው አበንን የምንደግፍበት። አብይን ሳንደ ላለመደገፍ ፈልገን ሳይሆን አብይ ኖርማሊ ይሄ በበርተኝነት የመጣ አደረጃጀት ነው እኛም ይሰማናል
ወይ እኛ እዛ ቦታ ላይ እናስቀምጣለን የምንለው ድርጅት ይሄ ድርጅት አይደለም ባህሪን የኛ ድርጅት አይደለም አማራ ይወክለኛል ሊለው ይችላል የኛ ስለተለማን ነው ኖርማሊ አሁን እኔ እንደራሴ ሆኜ ሳውራና አብዛኛው ፌስቡክ ላይ እንደሚለቀቁት ካያቸው አብዛኛው ያማራ ህዝብ ባህሪን አይፈልገው እንደ ለምን ኖ አዳራሹ ሞልቶ እንደቀ አዳራሽ ከአንድ ሺህ ህዝብ ኦኬ የተመለሰበትን ስብሰባ እያየ የአማራ ህዝብ ባህሪን ወይ ማውና ዴፋና ይፈልገው ኦኬ ሳይንሳዊ አንድ ነገር ልንገርም አንድ ትልቅ ምነግር ነገር ያብይን ለውጥ እንደግፋለን አብይ ያመጣውን ለውጥ እንደግፋለን ግን ያብይ ለውጥ የድረስ እንደሆነ ያንድ አንድ ያማራ አኔ አሁን ያብይ ለውጥ የድረስ እንደሆነ እናቋለን ማለቴ አዲስ አበባ ላይ ያለውን ኢንተረስት ዳስ ኦፍ ኮርስ ምን እንደሚያስቡ እናቃለን ተረዳህ አሁን አንድ ትልቅ ምነግር ነገር እዛ ላይ ሲሳተፉ የነበሩ ሰዎች ቲፒክሊ ከግንቦት ሰባት ጋር ሲሳተፉ የነበሩ ሰዎች ናቸው ወይም ደግሞ በአንድነት ፖለቲካ ውስጥ የነበሩ ሰዎች ናቸው ተረዳኝ በአንድነት ፖለቲካ ውስጥ እኔ አይቻቸዋለሁ አብዛኞቹ ናቸው ከታማኝ በየነ ልነግር ይችላል እያንዳንዱ ልገልጽል ይችላል እዛ ላይ የነበረው በአንድነት ፖለቲካ ላይ የነበሩ የ60ዎቹ የ1960ዎቹ ፖለቲካ አራማጆች ናቸው እንጂ ያሉት ከፊት ለፊት የተቀመጡትን በሙሉ ካያቸው እርሚያቸው የ1960ዎቹን የፖለቲካል ሪዮት የሚያራምዱ ማህበረሰቦች ናቸው ኖ ከዚህ በኋላ አማራን ምን የሚያራምደው ወጣት አደረጃጀት ቦታት ነገዱ ቦታቸውን ለቀው ነው ሞታት ያለባቸው ለአማራ ህዝብ ይቅርታ ጠይቀው ተማጽነው ያጠፉት ጥፋት አለ ከፍተኛ ጥፋት እነዛን ጥፋቶች አጋልጠው ለእስር ለእስር የሚበቀው ለእስር ለስቅላት የሚፈረድበትን ለስቅላት አርገው ያማራን በርተኝነት ለጠንካሮ ለሆነው አንድ ትልቅ ለአማራ በርተኝነት ድርጅት ሰጥተው ቦታቸው መልቀቅ ነው አለባቸው ብዬ ማስበው ግን አሁንም እንደገና ልድገመውና መጀመሪያውን የጠየቁትን ጥያቄ አልመለስከው ማለትም አንተ ከሌሎቹ የተለየ ምን ጥያቄ ሌሎቹን የመጠየቅ መብት ነው የተጋፋው ስብሰባው በስነ ስርዓት እንዳያልቅ ነው ያደረከው ኖ አንድ ትልቅ ምነግር ነገር እዚህ ጋር የመጡት ያማራን ህዝብ ድምጽ ለመስማት ነው የመጡት ሁለት ደቂቃ የሚባል ነገር የለም አንደኛ እያየናቸው የነበረው እንደ በእንደዚህ አይነት ብሶት አይደለም አማራ ሀዘን ላይ ነው ያለው አማራ ብሶት ላይ ነው ያለው አማራ ለቅሶ ላይ ነው ያለው አማራ በጣም ብዙ ህዝብ ጠፍቶበታል ኢትዮጵያ ውስጥ ብዙ ህዝብ ተሰደውበታል መሬቱን ማንንም መደበር ያርጉታል ሱዳን በላይ በኩል ትግራይ በታች በኩል በጣም ብዙ ክልሎች አማራን ማለ በየክልሉ አማራን ያፈላቅላሉ አማራን ይጨፈጭፋሉ ጉዳ ፈርዳ ጨለንቆ ኤቭሪዌር አማራ ለቅሶ ላይ ነው ያለው አሁንም ለቅሶ ላይ ነው ያለው ዛሬ መተው በሸንቆ በጭፈራ ምናምን ነገር እንደዚህ አነት አይደለም ያማራን ጥያቄ መመለስ የምችለው ቲፒክሊ እዚህ ሀገር ሴነተሮች ሲሰበሰቡ ትላልቅ አደረጃጆች ሲሰበሰቡ በዘፈን በራፕ ነው በሮክ ነው የሚሰበሰቡት ነው ጠብርገፍ ተደርጎ ቀውጢ የሆነ ጠንካራ የሆነ እነሱን ቻሌንጅ ማድረግ የሚችል ጠያቂ አልነበረም ጠይቀዋቸው የሚወጡት እነሱም የሚመለሱት መልስ እንደዚህ የሚተላለፍ መልስ ነው የሚመለሰው አንድና አንድ ጥያቄ ያማራ ህዝብ ወይም ያማራ ልዩ ኃይል አሰፋፈሩ እንዴት ነው ያማራ ልዩ ኃይል አሰፋፈሩ ጎንደር ነው ያማራ ልዩ ጎንደር ላይ ብዙ የታጠቀ ያማራ ህዝብ አለ ራሱን ዲፌንድ ማድረግ ይችላል ሸዋ ላይ ያለው የካምፕ አለ ልዩ ኃይል አለ አብዛኛው 63-65% የአዲስ አበባ ህዝብ አማራ ነው አይደል አማራውን ሊጠብቀው የሚችለው የልዩ ኃይል አሰፋፈር ነው ልዩ ኃይላችን አሰፋፈር የት ነው ያለው ጎጃም ወይስ ጎንደር ነው ያለው ነገ ለሚቃጣብን ጥቃት ማለት አጸፋዊ ምላሽ ለመመለስ የተዘጋጀ ልዩ ኃይል አለ ዳስ ኢኩዌሽን አንድና አንድ ልናገር የምፈልገው ወጣቱን የጎንደር ይሁን የወለው ይሁን የጎጃም ያማራውን ህዝብ ወጣት ወደ ልዩ ኃይል ወደ በማስገባት ጠንካራ የሆነ ልዩ ኃይል እንዲቋቋም ነው የምንፈልገው ግዴውን ሰርተው አክሽን የምትፈልገውን ውጤት አላመጣለም እነዚህን አሁን ማንሳት እኔ እዚያ መድረክ ላይ ያነሳ ያለውን ጥያቄዎች እዛ ላይ መጠየቅ አልቻልኩ ኖ ዩ አር ራይት አንድ ነገር ልንገርማ እያንዳንዱ ያማራን ህዝብ እጠይቃለሁ ስለ አምሹ አም ሶሪ ልመልስልህ እያንዳንዱ ያማራ ህዝብ እዛ ጋር ከነበረው 1050 ነው ብሶት ያለበት ይቅርታ ምንም መሰረት አድርጋለው እንደዛ የምትለው የሚጠየቀው ጥያቄና እነሱ ቻሌንጅ ማድረግ የሚችሉበት ሲስተም
ገባከ? እዚህ ሀገር አብይ የመጣ ጊዜ ሜኒሶታ ላይ የኦሮሞ ልጆች አብይን ይቅርታ አስብለውታል። አላስብለውትም? እ? ቻሌንጅ የሚያረጋቸው ሰዎች ነው የጠፉት። ቻሌንጅ ማረክ ኖ ኖ ስታፕ right now we have to stop ልዩ ኃይላችን አሰፋፈር እንደዚህ ነው የሚሆን ያለበት መሬታችንን ከዚህ በኋላ መቀበል የምንችለው በሰላምና በፍቅር አይደለም የወልቀይት ምድር የራያ ምድር የመተከል ምድር ከዚህ በኋላ በፖለቲካል ውሳኔ በገቨርንመንት ወይም በህገ መንግስቱ መመለስ አይችልም ሊመለስም ይችላል አንድና አንድ አማራ በውቀቱም በትውልዱም የሚያቀው ነፍጥ ነው በነፍጥ ነው ማስመለስም ይችላል that's my reality መድን እድሉን አግኝተ ቢሆን ኖሮ ለተጠይቃቸው የነበሩ ጥያቄዎች ምን እንደሆኑ ባጭሩ እናንሳና ይሄን ውይይታችንን እንቋጫለን ኦኬ ትንሽ እንትን ብያለሁ መሰለ አም ሶሪ ለጠይቀው የነበረው አንዳንድ ጥያቄዎች እነገዱ ወይም እዛ ጋር ያሉ ሰዎች ከደሙ ንጹህ ነኝ ብለው ያስባሉ ወይ በዚህ እድሜው እዛ ላይ የምናያቸው ሰዎች እድሜያቸው ሚኒማም 45 50 የሚሆኑ ናቸው ለግምት በዚህ 27 አመት ለተደረገው ያማራ ጭፍጨፋ ያማራ ግድያ ያማራ ማፈናቀል ላይ ሐላፊነቱን የሚወስደው ባህዴን እንደ ባህዴን ህዋት እንደ ህዋት ያዲክ እነዚህ ድርጅቶች ናቸው ሞስሊ ባህዴን ነው አሁን የመጣው እነዚህ ልንጠይቅ የምንፈልገው ባህዴን ነው ህዋት ከኛ ጋር ንግግር የለው ከኛ ሊያናግረን የሚፈልገው በሌላ መንገድ ህዋት ግን ባህዴን ግን ያው አማራነትንም ብለው ስለሚመጡ ልንጠይቃቸው ምን ይችላል በጥያቄና መልስ ነው አንደኛ አሁን ከዚህ በኋላ የጂኦፖለቲካው ያማራ የጂኦፖለቲካር አማራ ፖለቲካውን ማየት ያለበት ከዚህ በኋላ ከኦሮሞ ጋር ወይ ከሶማሌ ጋር ወይ ከትግራይ ጋር አይደለም ያማራ ጂኦፖለቲካል ከዚህ በኋላ የሚሆነው ከምስራቅ አፍሪካና ከአረቡ ክልል ጋር ነው የሚሆነው ማለት ህገ መንግስቱ ምን ይላል መሰለ የራስን ሀብት በራስ መወሰን ይችላል የራስን ሀብት በራስ ማስተዳደር መብት አለክ ለምንድነው አባይ ውሃ ከየት ነው የሚፈሰው ከአማራ ክልል ይመስለኛል አ መነሻው አማራ ክልል ነው ግድቡ የሚሰራው መተከል ላይ ነው በነሻንጉል የድሮ የጎጃም በነሻንጉል አብዛኛው 80% የሚሄደው ፓወር ውሃው የሚሄደው ከዛ ምድር ነው ያሃነ ውሃ የማልማት ወይም በዛ ውሃ የመወሰን መብት ያለው ፌደራሉ ነው ፌደራል መንግስቱ ነው ወይስ ክልሉ ነው ዳስ ማ ኩዌሽን ሁለተኛው ሌላ ጥያቄ የልዩ ኃይላችን አሰፋፈርና የልዩ ኃይላችን አቅም ወታደራዊ አቅሙ የአማራ ወታደራዊ አቅም እና ያሰፋፈሩ ጂኦፖለቲካው የጂኦግራፊካል አቀማመጡ ምንን ያማከለ ነው ሶስተኛ አማራ በየክልሉ የተለያየ ክልል ላይ ተበትኖ ይኖራል እዛ ተበትኖ የሚኖርበት ኤሪያ ላይ ያማራ ልዩ ኃይሎች ከክልሉ ልዩ ኃይሎች ጋር ተጻጋብረው የሚሰሩበት ስራ ይሰራሉ የመጨረሻው ጥያቄ ያማራን ህዝብ ምንም ፖለቲካ ምናምን አለም ያማራን ህዝብ ለማስተጣቀ አስባሉ ይሳላሰቡ ምክንያቱም አሁን ከፊታችን የሚጠብቀን ትልቅ ጦርነት አለን አልዋሽም በጨዋነት በመናምን ተለማምጠን ምን መልሰው ነገር አይደለም ወልቀይትን ያፈናቀሉት ወልቀይትን በጸበል አይደለም ያባረሩት የወልቀይትን ህዝብ ወይም ደግሞ ቆንጥጦ አይደለም ያባረሩት የወልቀይትና የራያን ህዝብ በጅምላ ቆፍረው ቀብረውት እና ያማራ ህዝብ ደም ይመልሳል ደም ቂመኛ ነው ይያልኩ አይደለም መሬታችንን እንጠይቃለን መሬታችንን ይመለስ ብለን እንጠይቃለን በህገ መንግስቱ አይደለም እንጠይቀው ኖርማሊ ታሪክን መሰረት አድርገን እንጠይቃለን ያ ነገር የማይሆን ከሆነ ባዶጇን ሴት ልጅ ተደፍራ ተረግጣ ከዛ ቦታ ላይ ተባራ ዛሬ ለወልቀይት ምድር መሳሪያ ተሰጥቶክ ሙት መባል ወይም ደግሞ ለዛ ምድር መቁሰል መድማት አካል ማጣት ትልቅ ነገር ነው ብያል አስብ እና በዚያ አጋጣሚ ያማራን ህዝብ መጠየቅ መፈልገው አማራ ከራስ በላይ ነፋስ እስከዛሬ አማራ ብሎ አልኖረም ያልኖረበት ምክንያት ምንድነው የአንድነት ፖለቲካ ቆ እንዲ አቆፍድዶ ይዞስ ነው የአንድነት ፖለቲካ
የአማራን መገደል አቁሟል? የአንድነት ፖለቲካ ምን ፈጥሯል? አማ ለአማራው ማብረሰብ ብዙ ነገሮች ያያየን ይመስለኛል። እ? ኦነግ እንደ ኦነግ መጥቶ ከግንቦት ሰባት ጋር እንትን ሲል የትኛው የአማራ ድርጅት ነው ከግንቦት ሰባት ጋር ሊሰራ የነበረው? ግንቦት ሰባት አርመኞችም ቢባል መነሻውም ስርዓቱ ያማራ ነው። በዙ በማርሽ አላውጥ ለውጣውት የራሳቸው አረጉት እንጂ ያማራ እንትን ነበር። አሁን ራሳችንን በራሳችን የምናስተዳድርበት ጊዜ ለነው ምንለው? አመሰግናለሁ ለነበረኝ ቆይታ። ሌላ መጣይቀኝ ጥያቄ ካለ ኖ ፕሮብለም። መድን ጊዜን ወስደ ዛሬ ስለተፈጠረው ነገርና ለጠይቃቸውም ስለነበሩ ጥያቄዎች ይሄንን ማብራሪያ ስለሰጠህን በኢትዮቲዩብ ታዳሚዎችም ከልብና መሰግናለን። የመጣው ልዑክ ቡድንም ይሄንን ቪዲዮ ተመልክቶ ምናልባት ጥያቄዎችህን በሌሎች አሜሪካ ክልሎች ሲዞሩ እነዚህን ጥያቄዎች መልስ ይሰጡባቸዋል ወይም ያነሷቸዋል ብዬ ተስፋ አደርጋለሁ። አንድ የቀረ ነገር አለ ይያልከኝ ነው? የቀረ ነገር ምን አለ መሰለ? ከሀብት አጠባበቅ ጋራ ያማራ ህዝብ አንድ ሊነቃበት የሚገባው ነገር ከፍተኛ የብረት ግምጭት በሰቆጣ አለ። እነ አልሙኒየም ትላልቅ ብረት ጎልድ ከሰል የውሃ ሀብት አማራ በከፍተኛ ሁኔታ ማዕድን ወደፊት ከትልቁ ተራራ ከዳሽን ተራራ የሚፈልቁ ውሃዎችን አሽጎ በመሸጥ ከፍተኛ እንትን ውስጥ ሊገባ የሚችል ሀገር ነው። ነገር ግን ይህንን ሀብት መቀራመት የሚፈልጉ ይህንን ሀብት በእጅ አዙር ሊበሉ የሚፈልጉ ብአዴንንም ተለጥፈው ሌላውንም አደረጃጀት ተለጥፈው ይህንን ጌም ሊጫወቱ የሚችሉ ሰዎች ስላሉ የአማራው ህዝብ ነቅተ ሀብትን እንድጠብቅ ሲቀጥል እያንዳንዱ አማራ ክልል ላይ የሚደረገው የወሊድ የኩፍኝ የመንጋጋ ቆልፍ እያሉ የሚወጉትን መድኃኒት የሚወጉትን መርፌ በተቻለ መጠን የአማራ ዶክተሮች ይህንን ነገር በእናንተ የጥራት ድርጅት በእናንተ የጥራት አሰላለፍ አልፎ ለህዝቡ እንዲደርስ ጠይቃለሁ። ሌላ ምንም የምለው ነገር የለም። አማራ ህዝብ በርታ ጠንክር፣ ጊዜው እየደረሰ ነው። ያንተ ጥያቄ ያንተ ንግግር ከዚህ በኋላ ከአጠገቦች ካሉት ክልሎች ጋር አይደለም። አንተ የምትደራደረው ከግብጽ ጋር ነው። የአማራ ህዝብ አንተ የምትደራደረው ከሱዳን፣ አንተ የምትደራደረው ከአረቦቹ ጋር ነው። አንተ ትልቅ ሀብት ያለ ህዝብ ነህ። መደራደሪያ አቅም አለ። አንገትን ደፍተህ የምትኖርበት ጊዜ እያበቃ ስለመጣ አንገትን ቀና አድርገህ እንደሌሎቹ ኢትዮጵያኖች አንገትን ቀና አድርገህ ኢትዮጵያዊ አማራ ነኝ ብለህ መጀመሪያ ለአማራነት ሲቀጥል ለኢትዮጵያነት ቁም ብያ ጠይቃለሁ። አመሰግናለሁ። እሺ መድን፣ እኛም እናመሰግናለን። ኦኬ፣ ታዳሚዎቻችን አብራችሁን ስለቆያችሁ እናመሰግናለን። አስተያየቶቻችሁን ያው ከስራ አስቀምጡ። እናመሰግናለን።